በዚህ ዓመት ኢንትራንስ ተፈታኝ ተማሪዎች ከሆናችሁ አንድ አስደሳች ዜና ልንገራችሁ። ከ2015 ዓ.ም ጀምሮ የ12ኛ ክፍል ተማሪዎችን በፕራይቬት ክላስ መዝግቦ በማስተማር እና በማሳለፍ የሚታወቀው ኢንትራንስ ትሪክስ ዘንድሮም ልምድና ብቃት ባላቸው አስተማሪዎቹ በመታገዝ በዚህ ዓመት የ12ኛ ክፍል ተፈታኝ ተማሪዎች ልዩ የሆኑ የክረምት እንዲሁም የበጋ ክላሶችን አዘጋጅቶ ተማሪዎች በመመዝገብ ላይ ይገኛል። ክላሶቹ ለሶሻል እንዲሁም ለናቹራል ተማሪዎች የሚሰጡ ሲሆን ማንኛውም ስማርት ስልክ ያለው ተማሪ ወይም ይህንን ቪዲዮ መመልከት የሚችል ተማሪ በተመጣጣኝ ዋጋ ተመዝግቦ መማር ይችላል። ለበለጠ መረጃ የኢንትራንስ ትሪክስ ቴሌግራም ቻናሎችን ወይም ዩቲዩብ ቻናልን መቀላቀል አትርሱ። ኢንትራንስ ትሪክስ ለሚወዱት የሚሰጡት ስጦታ። ሰላም ሰላም ተማሪዎች፣ እንዴት ናችሁ? ዛሬ ለኢኮኖሚክስ የክረምት ክላስ ከተመረጡ ቶፒኮች መካከል የመጀመሪያ የሆነውን ክፍል እናያለን። በመቀጠል ደግሞ ሌሎች ፓርቶች እናያለን ማለት ነው። ሶ የዛሬው ክላስ የሚጀምረው ከማን ነው? 11ኛ ክፍል ኒው ካሪክለም ዩኒት ዋን ሌኒድ እና ቲዮሪ ኦፍ ኮንሱመር ቢሄቪየር ኤንድ ዲማንድ የሚል ቶፒክ አለ። ቲዮሪ ኦፍ ኮንሱመር ቢሄቪየር ኤንድ ዲማንድ ፈርስት ኦፍ ኦል ዋት ዳዝ ኢት ሚን ዘ ቲዮሪ ኦፍ ኮንሱመር ቢሄቪየር ኤንድ ዲማንድ። እንደምታውቁት ኮንሱመር ቢሄቪየር ማለት የሸማቾችን ጸባይ፣ የሸማቾች ባህሪ ማለት ነው። ዲማንድ ማለት ደግሞ የኮንሱመሮች ዲማንድ ማለት የሸማቾች ፍላጎት ከሸማቾች ጸባይ ባህሪ ጋር የምናጠናበት ትምህርት ነው። ይህ ትምህርት በዚህ ስር የሚካተቱ ዋና ዋና ኮንቴንቶች ስንመለከት የመጀመሪያው ካርዲናል ዩቲሊቲ አፕሮች ነው። በመቀጠል ደግሞ ኦርዲናል ዩቲሊቲ ቲዮሪ አለ። በኦርዲናል ዩቲሊቲ ስር ደግሞ ሁለት ነገሮች እናያለን። አንደኛው ኢንዲፈረንስ ከርብ ነው። ሁለተኛው ደግሞ በጀት ላይን ነው። በመቀጠል መጨረሻ ላይ ደግሞ ኦፕቲመም ኦፍ ኮንሱመር የሚለውን አይተን እንጨርሳለን ማለት ነው። ለማንኛውም ለዛሬ ከዚህ ኮንቴንት ውስጥ ወይም ከዚህ ሴክሽን ውስጥ የምናየው ለሰን ዋን የሚሆነው ካርዲናል ዩቲሊቲ ኤንድ ኦርዲናል ዩቲሊቲ የሚሉትን ኮንሴፕቶች እንማራለን። እሺ በቀጥታ ወደ ክላሱ እናልፋለን። ወደ ክላሱ ከማለፋችን በፊት ለመሆኑ ኮንሱመር ምንድን ነው? ኮንሱመርስ አር ዋን ኦፍ ፎር ኢኮኖሚክ ኤጀንት ኢን ኢኮኖሚክ ሲስተም። ኢኮኖሚክ ሲስተም ላይ አራት ዋና ዋና ኤጀንቶች አሉ። ከነዚህ ከአራቱ ዋና ዋና ኤጀንቶች መካከል ኮንሱመሮች አንደኞቹ ናቸው፣ ወይም ደግሞ ሸማቾች ማለት ነው። ሌሎቹ ኤጀንቶች እነማን ናቸው ካላችሁ፣ ቢዝነስ ፊርም ወይም ደግሞ ኢንዱስትሪያል ካምፓኒስ፣ ገቨርንመንት፣ ኢንተርፕረነርስ ስራ ፈጣሪዎች፣ መንግስት ኢንዱስትሪዎች ወይም ደግሞ አምራች ፋብሪካዎች፣ ኤንዶሶ ኮንሱመር ናቸው ማለት ነው። አራቱ ኤጀንቶች ዘስ ኤጀንትስ ፐርስ ዜር አውን ጎልስ። ሁሉም ምን አላቸው? የራሳቸው የሆነ ጎል አላቸው እና ጎላቸውን አሁን ያልኳችሁ ገቨርንመንት፣ ቢዝነስ ፊርም እና ኢንተርፕረነር የራሳቸው ጎል አላቸው እና ጎላቸውን ምን ለማድረግ ነው? ፐርስ ለማድረግ ነው። ጎላቸው ናቸው ለማድረግ ነው የሚሰሩት። ኮንሱመርስ ፎር ኢንስተንስ ኤም ቱ ማክሲማይ ሳቲስፋክሽን ፍሮም ዋት ዘይ ኮንሱም ጊቨን ዜር ሊሚትድ ሪሶርስ። እንደምታውቁት አላማችን ላይ ያለው ሪሶርስ ሊሚትድ ሪሶርስ ነው፣ የተገደበ ነው፣ ያልቃል፣ አላቂ የሚባል ሪሶርስ ነው ያለ። ሶ ይህንን ሊሚትድ ሪሶርስ ኮንሱም በማድረግ ሳቲስፋክሽናቸውን ማክሲማይዝ ማድረግ ደግሞ የኮንሱመሮች ጎል ነው ማለት ነው። የኮንሱመሮች ጎል ምንድን ነው? ፎር ሳቲስፋክሽን፣ በቃ ሳቲስፋክሽን ለማግኘት። ዩቲሊቲ ማለት ደግሞ ምን ማለት ነው? ዩቲሊቲ ሪፈር ቱ ዘ ሌቭል ኦፍ ሳቲስፋክሽን ኦር ሃፒነስ ዛት ኮንሱመር ጌት ፍሮም ኮንሳምፕሽን ኦፍ ጉድስ ኤንድ ሰርቪስስ። አንድ ኮንሱመር ወይም አንድ ሸማች የሆነን ሸቀጣሸቀጥ ወይም የሆነ ምርት ወይም የሆነን አገልግሎት በሚያገኝበት ጊዜ የሚያገኘው ደስታ፣ የሚያገኘው እርካታ ዩቲሊቲ በመባል ይጠራል። አሁን ደግሞ ወደ ይህንን ዩቲሊቲን በሁለት ከፍለን እናየዋለን። እነሱም ካርዲናል ዩቲሊቲ እና ኦርዲናል ዩቲሊቲ ናቸው ማለት ነው። ለመሆኑ ካርዲናል ዩቲሊቲ ምን ማለት ነው? ቤዚክ ኮንሴፕት ብቻ ልንገራችሁ እና በኋላ ዲቴል እንገባበታለን። ኢትስ ጀስት አን ኢንትሮዳክሽን ለኢንትሮዳክሽን። ካርዲናል ዩቲሊቲ ቲዮሪስ ቤዝድ ኦን ሜዥርመንት ኦፍ ዩቲሊቲ ኦር ሳቲስፋክሽን ኢን አብሶሉት ነምበር። አሁን ዩቲሊቲን ከነገርኳችሁ በኋላ ወደ ካርዲናል ስናልፍ ደግሞ
ዩቲሊቲ ወይም ሳቲስፋክሽን በቁጥር መለካት ወይም በቁጥር መገለጽ ይችላል። ይህን ያክል ተብሎ ሊገለጽ ይችላል ብሎ የሚያምን ሀሳብ ወይም የሚያምን ቲዎሪ ነው። ማርጂናል ዩቲሊቲ ደግሞ ስንመጣ ምንድን ነው? ማርጂናል ዩቲሊቲ ኢዝ አዲሽናል ሳቲስፋክሽን። በደንብ አስተውሉ። አዲሽናል ሳቲስፋክሽን ዛት ኮንሱመር ጌትስ ቢኮዝ ኦፍ ቼንጂንግ ኮንሰፕሽን ባይ ዋን ዩኒት። ሀሳቡን ልንገራችሁ በኤግዛምፕል። ለምሳሌ አንዲት እናት አለች እና ይች እናት ምንድን ነው የምታደርገው? ገበያ ሂዳ ሁሌ 1 ኪሎግራም ሽንኩርት ነበር የምትገዛ፣ ሁሌ ማለት ነው። እና ሁሌ 1 ኪሎግራም ሽንኩርት ስትገዛ ሳቲስፋይድ እየሆነች ነው የምትመለሰው። ዜን በኋላ ላይ ግን ይህንን 1 ኪሎግራም እንትኑን ወይም 2 ኪሎግራም ነበር የምትገዛ፣ በኋላ ላይ ግን በአንድ ምን አለችው ቸንጅ አደረገችው ማለት ነው። በአንድ ዩኒት ቸንጅ አደረገችው። በአንድ ዩኒት ማለት ነው 1 ኪሎግራም በመቀነስ ወይም 1 ኪሎግራም በመጨመር ማለት ነው። ስለዚህ 1 ኪሎግራም ከጨመረች ከመጀመሪያው ላይ 3 ኪሎግራም ኮንሱም እያደረገች ነው። 1 ኪሎግራም ከቀነሰች ደግሞ 2 ኪሎግራም ኮንሱም እያደረገች ነው። ዜን ምን ሀፕን ያደርጋል? መጀመሪያ ላይ የምታገኘው ሳቲስፋክሽን ይቀየራል። 3 ኪሎግራም ሲሆን ወይም 2 ኪሎግራም ሲሆን ይቀየራል ማለት ነው። እና ይህ የተቀየረው ሳቲስፋክሽን አዲሽናል ሳቲስፋክሽን ሲመጣ፣ ተጨማሪ እርካታ ሲመጣ፣ ይህ ምን እያልን እንጠራዋለን? ማርጂናል ዩቲሊቲ እያልን እንጠራዋለን። ዚስ ኢዝ አን ኤክስትራ ዩቲሊቲ። አያችሁ፣ ኤክስትራ ዩቲሊቲ ነው፣ ተጨማሪ ዩቲሊቲ ነው። ዱ ቱ ዋት? ኤች አይ ጂ ኮንሳምፕሽን፣ ኮንሳምፕሽን ላይ ለውጥ ስለመጣ ነው። ከዚሁ ጋር ተያይዞ ደግሞ በኋላ ላይ የምናያት ሎፍ ዲሚኒሽንግ ማርጂናል ዩቲሊቲ የሚባል አለ። እሱን በሰፊው ከታች እናያለን። አናዘር አይዲያ ኮሞዲቲ ነው። ኮሞዲቲ ማለት ምንድን ነው? ጀስት ማንኛውም አይነት እቃ ማለት ነው። ኮሞዲቲ ሳር ዲዛይርድ ኮሞዲቲዎች ይፈለጋሉ። ምክንያቱም ለምንድን ነው የሚፈለጉት ካላችሁ፣ ሰዎች የሰዎችን ፍላጎት የሰዎችን ዋንት ኒድ እና ዋንት ይለያያል ጋይስ። ይኸውላችሁ ኒድ እና ዋንት ይለያያል። ኒድ ማለት ምን ማለት ነው? እና ዋንት ማለት ምን ማለት ነው? እሽም ታውቁታላችሁ ያስባለሁ። ኒድ ማለት ጀስት ቤዚክ የሆኑ ነሰሲቲዎች ናቸው። ለማንኛውም ሰው እኔ አሁን ይህ ቪዲዮ ቆሜ እንድሰራላቸው የሚያስፈልጉ ነገሮች ሜን የሚባሉ ወይም ቤዚክ የሚባሉ ለሰው ልጅ የሚያስፈልጉ ቁሳቁሶች፣ ምግብ፣ ልብስ እና መጠለያ የምንላቸው እነዚህ ሶስቱ ኒድ ናቸው። ዋንት ግን ምንድን ነው? ቢዮንድ ዘስ ነው። ዋንት ደግሞ ሌግዠሪ የሆኑ ነገሮችን ጨምሮ በውስጡ ኒድ የተባሉትን የሚይዞ ሰፋ ያለ። ለምሳሌ መኪና ብል በዋንት ነው እንጂ በኒድ ስር አይካተትም። እና ዋንት የሚለው ሰፋ ይላል። ሶ ኮሞዲቲዎች የሚያገለግሉት ለምንድን ነው? ኮሞዲቲ የምንላቸው ማንኛውም የሸቀጣሸቀጥ ምርት፣ አገልግሎት የምንለው ኮሞዲቲ እያለ የምንጠራው የሰዎችን ዋንት ሳቲስፋይ ለማድረግ ያገለግላሉ። ጉድስ ኤንድ ሰርቪስስ ሃውኤቨር ዲፈር ኢን ዜር ኤቢሊቲ ቱ ሳቲስፋይ ዋንትስ። ነገር ግን ሁሉም አገልግሎትና ምርቶች ግን የሰው ልጅ ዋንት ወይም የሰው ልጅ ፍላጎት ሳቲስፋይ ከማድረግ አንጻር እኩል አይደሉም፣ ይለያያሉ። አንደኛው የበለጠ ሲያደርጋል። ለምሳሌ አንድ ሰው የኛ ቲቶሪያል ገዝቶ የሚማር ተማሪ የ12ኛ ክፍል እና የ11ኛ ክፍል ላይ የሚያገኙ ሊለያይበት ይችላል። ወይም ደግሞ አንድ ሰው የሆነ 2 ሱፐርማርኬቶች ሊሄዱ የሚያገኙ ሳቲስፋክሽን ይለያያል። እና ይህንን ነው ሌላ የፈለገው እንደዚህ ያለ በደንብ ያስረዳናል። ለምሳሌ ቡናና ሻይ በሚቀርብበት ሰዓት አንደኛው ሰው ቡናን ከሻይ ይልቅ የሚፈልግ ከሆነ ቡና ሲጠጣ የተሻለ ሳቲስፋይ ያገኛል ማለት ነው። ሻይ ከመረጠም በተመሳሳይ ሻይ በሚጠጣበት ሰዓት የተሻለ ሳቲስፋክሽን ያገኛል ወይም የተሻለ ዩቲሊቲ ያገኛል። ቅድም ወደ ጀመር ነው ወደ ዋናው ትምህርታችን ስንመለስ ካርዲናል ዩቲሊቲ ምን ብያቸዋል? ካርዲናል ዩቲሊቲ ማለት ሳቲስፋክሽናችን ወይም ደግሞ ዩቲሊቲያችንን ሜዥር ማድረግ እንችላለን። በምን? በአብሶሊት ወይም በካርዲናል ነምበር፣ በቁጥሮች። ለዚህ ለካርዲናል ዩቲሊቲ የሚያገለግለው መለኪያ ዩኒት ወይም አህዶቹ ዩቲልስ በመባል ይጠራል። ዩቲልስ በመባል ይጠራሉ። እዚህ ላይ ደግሞ የማርጂናል ዩቲሊቲን ኮንሴፕት እንጠቀመዋለን። ማርጂናል ዩቲሊቲ ማለት ምንድን ነው ብለናል?
ኤክስትራ ዩቲሊቲ ወይም አዲሽናል ሳቲስፋክሽን ፍሮም ኒው ኮንሰፕሽን ቱ ሾው ኮንሱመር ኦፕቲመም። መጀመሪያ ላይ ከምናደርገው የተለየ ነገር ኮንሱም ስናደርግ የምናገኘው ተጨማሪ ሳቲስፋክሽን ማሪጂናል ዩቲሊቲ ይባላል። አሁን ላሳያችሁ ነው ሎ ኦፍ ዲሚኒሽንግ ማርጂናል ዩቲሊቲ የሚባል ኮንሴፕት አለ። ሎ ኦፍ ዲሚኒሽንግ ማርጂናል ዩቲሊቲን ምን ብዬ ልንገራችሁ እና ወደ ሀሳቡ ልመለስ። እናንተ በጣም ወተት ትወዳላችሁ ብለን እንነሳ እና ወተት በጣም ትወዳላችሁ እና በየቀኑ ሁሌ ጠዋት ጠዋት ወይም ቁርሳችሁ ላይ አንድ ሲኒ ወተት ትጠጣላችሁ። አንድ ሲኒ ወተት እየጠጣችሁ ነው የምትኖሩት እንበልና የሆነ ታይም ላይ ግን ሁለት እናድርገው እስኪ እና ሁሌ አንድ እየጠጣችሁ ሳቲስፋይ ትሆናላችሁ። ነገር ግን ሁለት ስናደርገው ሳቲስፋክሽናችሁ ሊጨምር ይችላል። በቃ በጣም ደስ ሊላችሁ ይችላል። እንጨምርና ደግሞ ሶስት አራት ብለን አምስት እናደርገው እስኪ። ኢማጅን አምስት ሲኒ ወተት ስጠጡ ምን ይሆናል ማለት ነው። ቀስ በቀስ ይውላችሁ። አሁን ትንሽ ለውጥ አይከፋም፣ ትንሽ ለውጥ አይገፋም። ወይም ደግሞ ትንሽ መጨመር ሆነ ትንሽ መቀነስ ሳቲስፋክሽናችሁ ሊጨምረው ይችላል፣ ላይቀንስባችሁ ይችላል። ሁለት ሲሆን ችግር የለውም፣ ሶስት ሲሆን ትንሽ እየደበራችሁ፣ አራት አምስት ስድስት ሲሆን በቃ እንኳን ሳቲስፋይ ልትሆኑ አስባችሁታል። በጠዋት አምስት ሲኒ ተጠጣችሁ ብትወጡ ምን እንደምትሆኑ ዩሃርቱ ቢዋት ዲሳቲስፋክሽን ይፈጠራል እንጂ ሳቲስፋክሽን አይኖርም ማለት ነው። አሁን ምን እየሆነ ነው ማለት ነው? ማርጂናል ዩቲሊቲ እያደረግን ነው እኛ። ማርጂናል ዩቲሊቲ ማለት ምን ማለት ነው? እንትን እየጨመርን እየሄድን ነው፣ የሆነ ኤክስትራ ዩቲሊቲ እያቀረብን ይሆናችሁ። በአሁኑ ሳቲስፋክሽን ታገኛላችሁ፣ ስለዚህ ሌላ ሳቲስፋክሽን፣ ሌላ ሳቲስፋክሽን፣ ሌላ ሳቲስፋክሽን፣ አሁንም ሌላ ሳቲስፋክሽን እያቀረብንላችሁ እየሄድን ነው። እንደዚህ በሄድን ቁጥር ማርጂናል ዩቲሊቲው በጨመረ ቁጥር ግራጁዋሊ ማርጂናል ዩቲሊቲው በጨመረ ቁጥር ሳቲስፋክሽናችን ሳናስበው ወርዶ ወደ ዜሮ ይመጣብናል። ድንገት ወርዶ ዜሮ የሚሆንበት ታይም ይኖራል ማለት ነው። ዜሮ የሚሆንበት ታይም ይኖራል። ይህ ምን ይባላል? ሎ ኦፍ ዲሚኒሽንግ ማርጂናል ዩቲሊቲ ኢት ኢዝ ዋት አን ኢኮኖሚክ ሎ ዛት ስቴትስ ዛት ኦል ኤልስ ቢንግ ኢኳል አዝ ኮንሳምፕሽን ኢንክሪዝ ሳቲስፋክሽን ዲራይቭድ ፍሮም ዊች አዲሽናል ዩኒት ዲክሪዝ። አያችሁ፣ ለምሳሌ እኔ አንድ ወተት እየገዛው መጠጣ ከነበረ ምን አደረግኩኝ? ኮንሳፕሽን ሌቭሌን ጨመርኩ። ስድስት ወተት እጠጣለሁ ብዬ ወይም ስድስት ወተት ኮንሲውም አደረግኩ እና ስድስት ወተት ኮንሲውም አድርጌ ግን ከእያንዳንዱ መጀመሪያ ላይ ከአንዱ ላይ የማገኛት የሳቲስፋክሽን ሌቭል አሁን ላይ በስድስቱ በእያንዳንዱ እየቀነሰ ይሄዳል። ይህ ምን ይባላል? ዲሚኒሽንግ ማርጂናል ዩቲሊቲ። ጥሩ ኤግዛምፕል እዚህ ጋር ተያይዛለች፣ እሷ ነገራችሁ ተመልከቱ። እዚህ ጋር ውሃ እየፈሰሰ ነው። አትክልት አለ ወይም ተክል አለ እና ይሄ ተክል ተተክሏል። በሆነ እቃ ላይ ተተክሎ ነው የምናገኘው። ዜን ይሄ የተተከለው አትክልት እንደምታውቁት ከስር አፈር አለው እና በየቀኑ የሚያስፈልገው የውሃ መጠን አለ። ምንጊዜም ቢሆን ይህ አትክልት የሚያስፈልገውን አይነት የውሃ ሌብል በሚያገኝበት ጊዜ ምን ይሆናል? ፎር ኤግዛምፕል በየቀኑ ሶስት ሊትር ውሃ ወስድት እንኳ ይመዛል። ሁለት ሊትር ውሃ በየቀኑ ሁለት ሊትር ውሃ እያገኘ ነው ብለን ብንወስድ ይሄ ችግኝ ሁሌ በየቀኑ ሁለት ሊትር ነው የሚጠቀመው። ነገር ግን በሌላ ቀን ሁለት ሊትር ሁለት ነጥብ አምስት ሊትር ብንሰጠው ብዙም አይጠላም። ሳቲስፋይ ሊሆን ይችላል። ምኑ? ችግኙ። ይህን ሁለት ሊትር ደግሞ በስንት እናብዛ? በሶስት እናብዛና ስድስት ሊትር ውሃ ጠጣ ነው። ስድስት ሊትር ውሃ ስናጠጣው ደግሞ እንደዚህ ሞልቶ ሊፈስበት ይችላል። ታያላችሁ፣ ሞልቶ እስከሚፈስ ድረስ ማለት ነው። ሶ ሞልቶ በሚፈስበት ሰዓት ፕላንቱ ወይም ችግኙ ሳቲስፋክሽን ሌብሉ እየቀነሰ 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 ኦልሞስት ወደ ዜሮ ሊመጣ ይችላል፣ ወደ ዜሮ ሊመጣ ይችላል ነው እያልን ያለ ነው። ሶ በአጭሩ ምንድን ነው እያልን ያለ ነው? ቶታል ሳቲስፋክሽን ኢዝ ማክሲማይዝድ ቶታል ሳቲስፋክሽናችን በጨመረ ቁጥር ማርጂናል ዩቲሊቲያችን ወደ ዜሮ ይመጣል የሚለው ኮንሴፕት በግራፍም በዚህ መልኩ ይገለጻል፣ በግራፍም በዚህ መልኩ ይገለጻል ማለት ነው። አይ ቲንክ ግልጽ ነው ብዬ አስባለሁ። ይሄ በአንዴ ዜሮ ሲሆን ነው፣ በአንዴ ወደ ታች ወደ ዜሮ ሲመጣ፣ እዚህ ጋር ደግሞ ግራጁዋሊ እንደዚህ ከርብ ሰርቶ ሲመጣ ያለውን ያሳየናል ግራፉ። ይህን ካየን
በቀጥታ ሙቭ ብናደርገው ወደ ኦርዲናል ዩቲሊቲ ቲዮሪ ነው እና ወደ ፕሪፈረንስ የሚል ኮንሴፕት አለ። በቅድሚያ ፕሪፈረንስ ምንድን ነው የሚለው እንመልከት። ፕሪፈረንስ ማለት የምርጫ ሁኔታ ነው። Simply, the ability of consumer to state or express choices given alternative. ሁለት አልተርናቲቭዎች ቀርበውልን ቀደም እንዳልነው አንድ ቡናና አንድ ሻይ ቀርበውልን ከሁለቱ አንዱን መምረጥ ምን ይባላል? ፕሪፈረንስ እየተባለ ይጠራል። ከሁለቱ አንዱን መምረጥ ፕሪፈረንስ እያልን እንጠራዋለን። ፕሪፈረንስ እያልን እንጠራዋለን። ሌላ ምንም ነገር ስለሌለው ማለት ነው። ነገር ግን ኮንሱመሩ ሁለት ነገሮች ቀርበውለት አንድ ቡና አለ ሲካ እዚጋ ደግሞ ሻይ አለና ሁለቱ ነገሮች በእኩል መጠን ቀርበውለት ሁለቱ የሁለቱ ለኔ ለምሳሌ ቡና ስጠጣ ወይም ሻይ ቡና ስጠጣና ሻይ ስጠጣ እኩል የሆነ ሳቲስፋክሽን ካለ አንዱን ካንዱ ማበላለጥ የሚያክተይ ከሆነ ምን እየተባለ ይጠራሉ? እነዚህ ኢንዲፈረንት ነው ይጠራሉ። ኢንዲፈረንት ነው ይጠራሉ ሁለቱ ማለት ነው። አዘራይስ ግን ቡና ከሻይ ከበለጥ ቡና ከሻይ ይበልጥብኛል፣ ሻይ ከቡና ከበለጠብኝ ደግሞ ሻይ ከቡና ይበልጣል። እኩል ከሆኑ ደግሞ ኢንዲፈረንት ቢትዩዝም ብለን እናስቀምጣለን። በሁለቱ መካከል ምንም አይነት ልዩነት ሳቲስፋክሽን ልዩነት የለም ማለት ነው። ወደ ኦርዲናል ዩቲሊቲ ቲዮሪ ደግሞ እናልፋለን። ኦርዲናል ዩቲሊቲ ማለት ምን ማለት ነው? ዩቲሊቲ ካንት ቢ ሜዥርድ ነው። ዩቲሊቲን ወይም ሳቲስፋክሽንን በቁጥሮች ይህን ያክል ቁጥር ነው ብለን መለካት፣ በቁጥር ማስቀመጥ፣ መግለጽ አንችልም ነው የነዚህ ሀሳብ ደግሞ። ነገር ግን ኮንሱመሩ ምን ማድረግ ይችላል? ራንክ ማስቀመጥ ይችላል። እኔ አሁን በካርዲናል ሀሳብ ከሆነ የቡናን ዩቲሊቲ በቁጥር ይህን ያክል ብዬ አስቀምጣለሁ፣ የሻይን ደግሞ ዩቲሊቲ ይህን ያክል ዩቲሊስ ብዬ አስቀምጣለሁ። እንደ ኦርዲናል ዩቲሊቲ ከሆነ ደግሞ በቁጥር እንደዚህ ብሎ ማስቀመጥ አይቻልም። ከዛ ይልቅ ራንክ መስጠት ይሻላል። ከዛ ይልቅ ግን ራንክ መስጠት ይቻላል። ለምኑ? ለፕሪፈረንሱ፣ ለምርጫዬ። በጣም ብዙ ነገሮች ቢቀመጡብኝ ሚልክ፣ ኮፊ፣ ዋተር፣ ቲ እንደሱ አዘርስ እንደዚህ ቢቀመጡልኝ እና ከነዚህ መካከል ምረጥ ብባል የኔን ዩቲሊቲ ሳስቀምጥ በራንክ ማስቀመጥ ይችላል። አንድ ቁጥር ሚልክ፣ ዜን ኮፊ፣ ዜን ዋተር፣ ዜን ቲ እያልኩኝ እንደዚህ ማስቀመጥ ይችላል። ይሄ ምን ይባላል? ኦርዲናል ዩቲሊቲ ቲዮሪ እየተባለ ይጠራል። ኦርዲናል ዩቲሊቲ ቲዮሪ ምንድን ነው ሀሳቡ? በሪሌቲቭ ተርሞች ማስቀመጥ እንችላለን እንጂ እንዲሁ በሜዥር እያደረግን በአብሶሊት ነምበር ወይም በካርዲናል ነምበር ማስቀመጥ አይሆንም ነው የሚለን። እና በዚህ ጊዜ ምን እንጠቀማለን? ኢንዲፈረንስ ከርቭ እንጠቀማለን። ኢንዲፈረንስ ከርቭ ቱ ሾው ሳቲስፋክሽን ሌቭል ኦፍ ኮንሱመር፣ የኮንሱመራችንን የሳቲስፋክሽን ሌቭል ለማሳየት ኢንዲፈረንስ ከርቭ እናስቀምጣለን። እንዳልኳችሁ ኢንዲፈረንስ ከርቭ የሚያገለግል ሁለት ነገሮች ተቀምጠው ከሁለቱ አንዱ በምንመርጥበት ሰዓት ለአንደኛው ያለን ልዩነት ለማስቀመጥ ነው። ሁለቱ እኩል ከሆኑ ኢንዲፈረንት ይባላል አይደል ያለው። ሶ ሁለቱ ነገሮች ደግሞ ኮምፔር ለማድረግ የምንጠቀምበት ከርቭ ኢንዲፈረንስ ከርቭ ይባላል። ኤክስ እና ዋይን ኮምፔር የምናደርግበት ኢንዲፈረንስ ከርቭ ይባላል። ሶ ባጭሩ ምናል ማለት ነው? ዘ ኦርዲናል ዩቲሊቲ ቲዮሪ አሲዩምስ ዛት ዘ ኮንሱመር ካን ራንክ ኦር ኦርደር ኮሞዲቲስ አኮርዲንግ ቱ ሂዝ ኦር ሄር ቾይስ ኦር ፕሪፈረንስ። ኦርዲናል ዩቲሊቲ ቲዮሪ ያለ የምንጠራው ምንድን ነው? የሰው ልጅ ፕሪፈረንሱን ወይም የሰው ልጅ ምርጫውን ራንክ ማድረግ፣ በደረጃ ማስቀመጥ ወይም ኦርደር በማስያዝ መግለጽ ይችላል። ይሄ ኦርዲናል ዩቲሊቲ ቲዮሪ ይባላል ማለት ነው። ኦርዲናል ዩቲሊቲ ቲዮሪ ይባላል። ስለ ኦርዲናል ዩቲሊቲ ቲዮሪ አሳምፕሽኖችን እንመልከት። አሳምፕሽኖችን ወይም ደግሞ ሀሳቦችን ማለት ነው። These approaches based on simplifying assumption most which are indicated under. አብዛኞቹ በኦርዲናል ዩቲሊቲ ጊዜ የሚንጸባረቁት ሀሳቦች በዚህ ስር ተቀምጠዋል። የመጀመሪያው ሀሳብ ምንድን ነው? ዘ ኮንሱመር ሳ ራሽናል
ኮንሱመሮች ምንድን ናቸው? ራሽናል ናቸው። ማንም ሰው ከመሬት ተነስቶ የእናንተን ፕሮዳክት የእናንተን ሰርቪስ አይገዛም። ፎር ኤግዛምፕል እናንተ የእኛን ኮርስ ስትገዙ ከመሬት ተነስታችሁ አልገዛችሁ፣ ቤተሰብ አማክራችኋል። ከምን አንጻር ይጠቅመኛል፣ ምን ያክል ብላችሁ በጣም ተማክራችሁ ነው ከራሳችሁ ጋር ኮንሱም ያደረጋችሁት ኮርስ ሆነ እንጂ ዝም ብላችሁ ኮንሱም አላደረጋችሁትም። እና ኮንሱመሮች ራሽናል ናቸው ምን ጊዜም ቢሆን። ኦሪጂናል ሜዥርመንት ኦፍ ዩቲሊቲ ምን ብለናል? ዩቲሊቲን ሜዥር ለማድረግ ቁጥሮችን አንጠቀምም። ነገር ግን ከቁጥሮች ይልቅ ኦርደሮችንና ራንኮችን ምርጫችን ወይም ፕሪፈረንሳችንን ለመግለጽ እንጠቀምባቸዋለን። አናዘር ኮንሴፕት ዳይሜንሽንድ ማርጂናል ሬት ኦፍ ሰብስቲቱሽን ይባላል። ዳይሜንሽንድ ማርጂናል ሬት ኦፍ ሰብስቲቱሽን፣ ዘ ማርጂናል ሬት ኦፍ ሰብስቲቱሽን ኢዝ ዘ ሬት አት ዊች ኤ ኮንሱመር ኢዝ ዊሊንግ ቱ ሰብስቲቱት ዋን ኮሞዲቲ ኤክስ ፎር አናዘር ኮሞዲቲ ዋይ ዊዛውት አፌክቲንግ ዘ ቶታል ሳቲስፋክሽን ኦፍ ኮንሱመር። ለምሳሌ እኔ ወተት እየጠጣሁ ይበላል። ወተት እየጠጣሁ ባለሁበት ሰዓት ሁሌ ኮንሱም የማደርገው ወተትን ነው። በኋላ ላይ ግን ይህንን ወተት ተውኩና ወደ ማን መጣሁ? ወደ ቡና መጣሁ ማለት ነው። እና በኋላ ቡናን ኮንሱም ሳደርግ መጀመሪያ ላይ የማገኘው ሳቲስፋክሽን አለ። ወተትን በማገኝበት ሰዓት ያለ ሳቲስፋክሽን ሌብል አለ። በኋላ ደግሞ ቡና ላይ ያለ ሳቲስፋክሽን ሌብል አለ። ነገር ግን ምንድን ነው መጀመሪያ ላይ ወተት በመጠጣበት ሰዓት የነበረ ሳቲስፋክሽን ወደ ቡና በመሄድ ጊዜ ካልቀነሰ ይህን ምን እያልን እንጠራዋለን? ዳይሜንሽንግ ማሪጂናል ሬት ኦፍ ሰብስቲቱሽን ወይም ደግሞ ማሪጂናል ሬት ኦፍ ሰብስቲቱሽን እያልን እንጠራዋለን ማለት ነው። ዘ ማሪጂናል ሬት ኦፍ ሰብስቲቱሽን ዘ ስሎፕ ኦፍ ዘ ዲፈረንስ ጋር ከታች እናየዋለን። ይህን ኮንሴፕት ከታች ሰፋ አድርገን እናየዋለን። ኮምፕሌት ኦርደሪንግ የሚለውንም ከታች እናየዋለን። ቶታሊ ዘ ቶታል ዩቲሊቲ ኦፍ ኮንሱመር ዲፔንድ ኦን ኳንቲቲ ኦፍ ኮሞዲቲ ኮንሱመር። የአንድ ሰው ቶታል ሳቲስፋክሽን ከእያንዳንዱ ዩኒት ሳቲስፋክሽን ወይም ደግሞ ኢንዲቪዥዋል ሳቲስፋክሽን ላይ ዲፔንድ ይሆናል። ስለዚህ ቶታል ዩቲሊቲ ለመፈለግ ምን እናደርጋለን? ኤፋት ኤክስ ዋን ኤክስ ቱ ያመጣችው ሳቲስፋክሽን፣ ኤክስ ስሪ ላይ ያለው ሳቲስፋክሽን ቶታሊ እንደዚህ እንደዚህ ብለን ደምረን እናገኘዋለን ማለት ነው። ዋናው ሀሳቡ ምንድን ነው ሊላቸው የፈለገው? ቶታል ዩቲሊቲ ምንጊዜ ቢሆን በኢንዲቪዥዋል ዩቲሊቲ ዲፔንድ እንደሚሆን ሊነግረን ነው የፈለገ። ይህን ለመናገር ነው የፈለገ። ፕሪፈረንስስ አር ትራንዚቲቭ ኦር ኮንሲስታንት። ምርጫችን ቋሚ ሊሆን ይችላል። ኢትስ ትራንዚቲቭ ይላቸው። ኢትስ ትራንዚቲቭ ሚን ዘ ሴንስ ኦፍ ዛት ኢፍ ኮንሱመር ፕሪፈር ማርኬት ባስኬት ኤክስ ቱ ማርኬት ባስኬት ዋይ ኤንድ ፕሪፈር ዋይ ቱ ዜድ ዜን ሂ መስት ኦልሶ ፕሪፈር ኤክስ ቱ ዜድ። ምን መሰለህ ልመናል፣ አንድ ሰው ወይም አንድ ሰው ሶስት ባስኬቶች ቀረቡለት። ኤክስ ዋይ ዜድ የሚባሉ ሶስት ቅርጫቶች ወይም ባስኬቶች ቀረቡለት እና ይሄ ኮንሱመር ኤክስን ከዋይ ይልቅ ኤክስን መረጠ መጀመሪያ፣ እንዲሁም ደግሞ ከዋይ ይልቅ ዜድን መረጠ። ስለዚህ አንድ ኮንሱመር መጀመሪያ ከኤክስ ይልቅ ዋይን ከመረጠ እና ከዋይ ደግሞ ዜድን ከዜድ ደግሞ ዋይን ከመረጠ የግዴታ ከኤክስ ይልቅም ዜድን ይመርጣል፣ ከኤክስም ዜድን ይመርጣል። ይህምን የተባለ ይጠራል ፕሪፈረንሲስ ትራንሲቲቭ ወይም ኮንሲስተንት። ቋሚ ናቸው እንጂ የሚቀያየሩ አይደለም። ቋሚ ናቸው እንጂ የሚቀያየሩ አይደለም። ቅድም ባልኳቸው ኤግዛምፕል ስመጣ ቡና፣ አንድ ሰው ወተትን ከማን ይልቅ መረጠ? ከቡና ይልቅ መረጠ። ከሻይ ይልቅ ደግሞ ቡናን መረጠ። ከሻይ ይልቅ ደግሞ ቡናን መረጠ። እና እንደዚህ ከሆነ የአንድ ሰው ምርጫ የግዴታ ከወተትና ከሻይ ምረጥ ቢባልም ወተትን ከማን ያስበልጣል ማለት ነው? ከሻይ ያስበልጣል። ይሄ የፕሪፈረንስ ፕሮፐርቲ ነው። ስለዚህ ፕሪፈረንስ ምንድን ነው? ትራንዚቲቭ ነው፣ ኤንዶልሶ ኮንሲስተንት ነው፣ ተሸጋጋሪ ነው እና ቋሚ ነው። የሚቀያየር ሳይሆን ቋሚ ነው። ይሄ የፕሪፈረንስ ዋና ፕሮፐርቲ ነው። ፕሪፈረንስ ኢዝ ኮንሲስተንሲ፣ ኤንዶልሶ ሊሚትድ መኒ ኢንካም። ኮንሱመር አንድ ኮንሱመር ኮንሱም በሚያደርግበት ጊዜ በምን ይገደባል?
ባለው የገንዘብ መጠን ይገደባል እና ምንም እንኳ ፍላጎት ቢኖረው ካለው የገንዘብ መጠን አንጻር ሁሉም ሰው መቼም የሚፈልገውን እንትን አይልም አይደለ? ምክንያቱም ካለበት የኢንካም ደረጃ ሌቭል ማለት ነው። ሶ ኢንካም ሌቭሉ ከፍ ያለ ከሆነ እሱም አብሮ ኮንሱም ያደረገው ወይም ደግሞ ፕሪፈረንሱ በሚፈቅድለት መልኩ ኮንሱም ያደርጋል። ነገር ግን ገንዘብ ሊሚትድ ስለሆነ በገንዘብ እንደሚገደብ ማወቅ አለብን። የሰዎች ፕሪፈረንስ ነን ሳቴዥን አሰምሽን ኮንሱመር ኦልዌይስ ፕሪፈር ሞር ኦፍ ጉድ ቱ ለስ። ምንጊዜም ቢሆን አንድ ሸማች ኮንሱም በሚያደርግበት ጊዜ የሆነ ሸቀጥ ወይም የሆነ ሰርቪስ ኮንሱም በሚያደርግበት ጊዜ ምን ያደርጋል ማለት ነው? ብዙ ነገር ከትንሽ ነገር ይልቅ ብዙ ነገርን ኮንሱም ማድረግ ይበልጣል። ይህ ምን ይባላል? ነን ሴዥን አሳምሽን የሚባለው ነው። ነን ሴዥን አሳምሽን ምንድን ነው የምትባሉ? ኮንሱመሮች ከአንድን ጉድ ሲገዙ ትንሽ ከመግዛት ይልቅ ብዙ መግዛትን ይመርጣሉ። ምን የሚያደርጉትን ጉድ ሲገዙ ፕሪፈር የሚያደርጉትን ጉድ ወይም ሰርቪስ በሚገዙበት ጊዜ ማለት ነው። አሁን ወደ ምን እናልፋለን? ወደ ኢንዲፈረንስ ካይንድ ኦፍ ሴት ኤንድ ማፕ የሚል ኮንሴፕት እናልፋለን። ኦርዲናል ዩቲሊቲ ሁለት አፕሮቾች አሉት። ሁለት ኢምፖርታንት የሆኑ ቱሎች ወይም ደግሞ ሁለት ኢንስትሩመንቶች አሉት። የኦርዲናል ዩቲሊቲ አፕሮች ሁለት ቱሎች ወይም ደግሞ ሁለት ኢንስትሩመንቶች አሉት። የመጀመሪያው ኢንዲፈረንስ ከርብ ሲሆን ሁለተኛው ደግሞ በጀት ላይ ይባላል። ኢንዲፈረንስ ከርብን በዚህ ቶፒክ እንማር በዚህ ክላስ እንማረዋለን። ቀጣይ ደግሞ በጀት ላይ እንማረዋለን። ለመሆኑ ኢንዲፈረንስ ከርብ ምንድን ነው? ኢንዲፈረንስ ከርብ ኢዝ ኤ ኮንሴፕት ዩዝድ ቱ ሪፕሬዘንት አን ኦርዲናል ሜዥር ኦፍ ቴስት ኤንድ ፕሪፈረንስ ኦፍ ኮንሱመር። ኢንዲፈረንስ ከርብ ማለት ምንድን ነው? ኦርዲናል ሜዥር ለመስራት ቴስት ለማድረግ ኮንሱመሩን ፕሪፈረንሱን ለማወቅ የሚጠቀምበት ናቸው። አንድ ኮንሱመር አለ። ይሄ ኮንሱመር ቴስት የሚያደርግበት እና ፕሪፈረንሱን ሜዥር የሚያደርግበት መንገድ ኢንዲፈረንስ ከርብ እየተባለ ይጠራል። ኢንዲፈረንስ ከርብ እየተባለ ይጠራል። ቶታሊ ከዚህ ከኢንዲፈረንስ ከርብ ጋር የሚያያዙ ሶስት ሀሳቦች አሉ። የመጀመሪያው ኢንዲፈረንስ ስኬጁል ወይም ኢንዲፈረንስ ሴት ይባላል። ሌላኛው ደግሞ ኢንዲፈረንስ ከርብ እንዲሁም ኢንዲፈረንስ ማፕን አይተን ትምህርታችን እንጨርሳለን። ኢንዲፈረንስ ሴት ወይም ኢንዲፈረንስ ስኬጁል ምን ማለት ነው? This is a tabular representation of various combination of goods from which consumer derives the same level of utility. በሰንጠረዥ መልኩ በማስቀመጥ ሰዎች ወይም ኮንሱመሮች በተመሳሳይ ሌቭል ኦፍ ዩቲሊቲ የሚፈልጓቸውን ፕሪፈረንሶች የማስቀመጫ መንገድ ምን ይባላል? ኢንዲፈረንስ ሴት ወይም ደግሞ ኢንዲፈረንስ ስኬጁል እየተባለ ይጠራል። አን ኢንዲፈረንስ ስኬጁል ኢዝ ኤ ሊስት ኦፍ ኮምባይኔሽን ኦፍ ቱ ኮሞዲቲስ ዛት ይልድስ ኢኳል ሳቲስፋክሽን። አያችሁ፣ እኩል የሆነ ሳቲስፋክሽን ያላቸው ነገሮች በምን በተመሳሳይ ቦታ ሁለት የተለያዩ ኮሞዲቲዎችን ሊስት ማስቀመጥ ኢንዲፈረንስ ስኬጁል ወይም ኢንዲፈረንስ ሴት ይባላል። ሁለተኛው አይዲያ ኢንዲፈረንስ ከርብ ነው። ኢንዲፈረንስ ከርብ ደግሞ ምንድን ነው? ላይንን በመጠቀም ወይም ከርቮችን በመጠቀም ማስቀመጥ ነው። ዊች ሾው ቫሪየስ ኮምባይኔሽን ኦፍ ቱ ጉድ ዛት ፕሮቫይድ ዘ ኮንሱመር ዊዝ ዘ ሴም ሌቭል ኦፍ ዩቲሊቲ ኦር ሳቲስፋክሽን። ቅድም በሰንጠረዥ መልኩ ያስቀመጥናቸውን አሁን ደግሞ በግራፍ መልኩ ሰርተን ኢኳል ሌቭል ኦፍ ሳቲስፋክሽን የሚያመጡትን በእኩል ቦታ የማስቀመጥ ስራ ደግሞ ምን ይባላል? ኢንዲፈረንስ ከርብ በመባል ይጠራል። ኢንዲፈረንስ ከርብ በመባል ይጠራል። ምንጊዜም ቢሆን በዚህ ጊዜ አን ኢንዲፈረንስ ከርብ ኢዝ አይዞ ዩቲሊቲ ከርብ ይባላል። አይዞ ዩቲሊቲ ማለት ኢኳል ዩቲሊቲ ከርብ ስላላቸው ማለት ነው። ሁለቱ ከርቦች የሚያመለክቱት እኩል የሆነ ሳቲስፋክሽንን እኩል የሆነ ዩቲሊቲን ስለሆነ ማለት ነው። እዚህ ጋርም ተቀምጧል። አን ኢንዲፈረንስ ከርብ ኢዝ አይዞ ዩቲሊቲ ከርብ because it shows different way of combining two goods x and y which give the buyer the same level of satisfaction. የመጨረሻው ኢንዲፈረንስ ማፕ ነው። ኢንዲፈረንስ ማፕ ደግሞ the set or the collection of indifference curve
ቅድም ምን ብለን ነበር ያየ ነው? ኢንዲፈረንስ ሴት ብለን ወይም ደግሞ ኢንዲፈረንስ ስኬጁል ብለን ያስቀመጥ ናቸው አሉ። ከዛ ደግሞ ኢንዲፈረንስ ካርቭ ብለን ያስቀመጥ ናቸው አሉ። ሶ የእነዚህ ኮሌክሽን የተለያዩ ኢንዲፈረንስ ሴቶች ስብስብ ወይም ደግሞ የተለያዩ ኢንዲፈረንስ ካርቦች ስብስብ ምን ላይ ምን የሆኑ ማለት ነው? ዲፈረንት ሌቭል ኦፍ ሳቲስፋክሽንን በአንድ ላይ የያዙ ኢት ኢዝ ዘ ኢንታየር ሴት ኦፍ ኢንዲፈረንስ ካር ዊች ሪፍሌክት ዘ ኮምፕሌክስ ሴት ኦፍ ኦር ስቴት ኤንድ ፕሪፈረንስ ኦፍ ኮንሱመር። ያንድን ከስተመር ወይም ያንድን ኮንሱመር ኮምፕሌት ሴት ቶታል አጠቃላይ ዩቲሊቲ ሌብሉን ለማንጸባረቅ ለማሳየት የምንጠቀምባቸው ኮሌክት አድርገው የያዙልን ደግሞ ኢንዲፈረንስ ማፕ ይባላል። ኢንዲፈረንስ ማፕ ከስሙ እንደምታዩት ኢንዲፈረንስ ማፕ ማለት አንዱን ከአንዱ ጋር ፎር ኤግዛምፕል የቡናና የሻይ እኩል ከሆነ በዚህ ኤንድ ኦልሶ የሚልክ እና የዋተር ሳቲስፋክሽን ሌብል እኩል ከሆነ በተመሳሳይ ሌሎችንም እንደዚህ ያስቀምጡ። የሽንኩርት የኦዲን እና የፖታቶ ሳቲስፋክሽን ሌብል እኩል ከሆነ በዚህ መልኩ ሁሉንም በአንድ ማስቀመጥ ደግሞ ኢንዲፈረንስ ማፕ ይባላል ማለት ነው። ኢንዲፈረንስ ማፕ ደግሞ በቶታሊ ምናለው ማለት ነው ኮምፕሌት ሴት ይባላል። ኮምፕሌት ሴት በመባል ይገለጻል። አይ ቲንክ ሀሳቡ ግልጽ እንደነበር ተስፋ አደርጋለሁ። ወደ ኢንዲፈረንስ ከርብ እንመለስ። ኢንዲፈረንስ ከርብ ምን አይነት ፕሮፐርቲዎች አሉት? ኢንዲፈረንስ ከርብ ማለት የምታዩት ነው ይሄ ነው። ምን አይነት ፕሮፐርቲ አለው ኢንዲፈረንስ ከርብ? የመጀመሪያው ኢንዲፈረንስ ከርብ አር ኦልዌይስ ኮንቬክስ ቱ ዘ ኦሪጅን። ኮንቬክስ ማለት ይሄ ነው እንደምታውቁት። ከዚህ በኩል ሆነን ስናየው ለኦሪጅኑ ምንድን ነው? ኦሪጅን ማለት ይሄ አይደለ? 0.0 ለኦሪጅኑ ኮንቬክስ ነው። እንደዚህ አይነት ምስል ማለት ነው። ለዚህ ለኦሪጅኑ ኮንቬክስ ነው። በዚህኛው በኩል ኮንኬቭ፣ በዚህ በኩል ደግሞ ኮንቬክስ አይደል የሚባለው። ሰው ምን ጊዜ ቢሆን ለኦሪጅኑ ኮንቬክስ ነው። ያም ፕሮፐርቲ ነው። ኢንዲፈረንስ ከርብ ስሎፕ ዶሆመርድ፣ ስሎፑ እየቀነሰ እየቀነሰ ዶሆመርድ ይመጣል። እንደምትመለከቱት ሃየር ኢንዲፈረንስ ከርብ ሪፕሬዘንት ሃየር ሌቭል ኦፍ ሳቲስፋክሽን። ሃየር ኢንዲፈረንስ ከርብ ካለ ሌቭል ኦፍ ሳቲስፋክሽናችንም ከፍ ያለ መሆኑን ያመለክታል። ዘ ፎርዝ ፕሮፐርቲ ኢንዲፈረንስ ከርብስ ካን ኔቨር ኢንተርሴክት ዊዝ ኢች አዘር። በዚህ ላይ እንደምንመለከተው የተለያዩ ኢንዲፈረንስ ካርቦች አሉ። እዚህ ጋር ለምሳሌ አንድ ሁለት ሶስት የተለያዩ ኢንዲፈረንስ ካርቦች አሉ እና ሶስቱም እርስ በርሳቸው በፍጹም አይቋረጥም። ኔቨር ኢንተርሴክት ይቻላል። አንዱ አንዱ ላይ መቋረጥ ፕሮፐርቲ የላቸው። ዘ ፊቭዝ አን ኢንዲፈረንስ ካርብ ኔቨር ተች ኤክስ አክሲስ ኦር ዋይ አክሲስ። በየትኛው ታይም ላይ ቢሆን ኤክስ አክሲስን ዋይ አክሲስን አይነኩም። ተመልከቱ፣ እዚህ ጋር ኤክስ አክሲስን አይነኩም፣ ዋይ አክሲስንም አይነኩም። ይሄ ፕሮፐርቲያቸው ነው ማለት ነው። የጨረስ ነው። ወደ ማርጂናል ሬት ኦፍ ሰብስቲቱሽን እንልፋለን። ማርጂናል ሬት ኦፍ ሰብስቲቱሽን ቅድም ለማየት እንደሞከርነው ምን መሰላችሁ? ኢዝ ዘ ሬት አት ዊች ኮንሱመር ውድ ቢ ዊሊንግ ቱ ፎርጎ ፎርጎ ሚንስ ጊቭ አፕ ኦር አቮይድ የሚለውን ይይዛል፣ ወይም ስቶፕ የሚለውን ትርጉም ይዛል። ዘ ሬት ሬት ነው ፎከስ የሚያደርገው ማርጂናል ሬት ኦፍ ሰብስቲቱሽን ላይ ሬቱ ነው ፎከስ የሚያደርገው። የሆነ ኮንሱመር ለምሳሌ እኔ ሁሌ ወተት እየጠጣሁ ቆይና ሁሌ ወተት ነው የምጠጣ፣ ነገር ግን ይህን ወተት እየጠጣሁ ከቆየሁ በኋላ ላይ በቡና ተወቀት ወይም ደግሞ ወተት ትቼ ቡና መጠቀም ጀመርኩ እና ቡና በምጠጣበት ሰዓት ላይ የመጀመሪያውን ረሳሁት ወይም ደግሞ የመጀመሪያው ላይ የማገኘው የሳቲስፋክሽን ሌብል ወይም ደግሞ የዩቲሊቲ ሌብል ከኋለኛውም ተከትሎ ይመጣ። ስለዚህ እንደዚህ በሚሆንበት ሰዓት ምን ይባላል? ዘ ሬት ኦፍ ማርጂናል ሬት ኦፍ ሰብስቲቱሽን። የመጀመሪያውን ረስተን ወይም ደግሞ የመጀመሪያውን አቁመን በፈቃዳችን ወደ ሌላ ነገር ስንመጣ ያለን ሳቲስፋክሽን ሌብል ያለን ዩቲሊቲ ሌብል ካልቀነሰ ይሄ ማርጂናል ሬት ኦፍ ሰብስቲቱሽን ይባላል። ሰብስቲቱሽን ማለት ያው መተካካት ማለት ነው ከስሙ እንደምናየው እና አንዱ በአንዱ ስንተካ ምንም አይነት እንትን ካልተፈጠረ ይሄ
በዚህ በማርጂናል ሬት ኦፍ ሰብስቲቱሽን ይገለጻል ማለት ነው። ነገር ግን ቢኖር ደግሞ ቢኖር ለምሳሌ መጀመሪያ ላይ ያለ ሳቲስፋክሽን ሌቭል አለ እና ደግሞ በመቀጠል የመጣው ሌቭል አለ። ሶ መጀመሪያ ካለው እና ሁለተኛ ላይ ካለው ዲፈረንስ ከተፈጠረ፣ በሁለቱ መካከል ዲፈረንስ የሚፈጠር ከሆነ በምን ይገለጻል ማለት ነው? በማሪጂናል ሬት ኦፍ ሰብስቲቱሽን ይገለጻል። ቼንጅ ዋይ ኦቨር ቼንጅ ኤክስ ብለን እንገልጸዋለን። ቼንጅ ዋይ ኦቨር ቼንጅ ኤክስ ብለን እንገልጸዋለን። ተመልከቱ። አን ኢኮኖሚክ ሞዴል ዛት ኢሉስትሬት ሃው ኮንሱመር ሜክ ትራድ ኦፍ አሞንግ ኮምፒቲቲንግ ፕሮዳክት። ሁለት ኮምፒቲቲንግ የሆኑ ፕሮዳክቶች ቢኖሩ እና በእነዚህ ኮምፒቲቲንግ ፕሮዳክቶች መካከል ያላቸውን ሬት ለማስላት የምንጠቀምበት ማሪጂናል ሬት ኦፍ ሰብስቲቱሽን የተባለ ይጠራል። ይህን ለማስላትም ቼንጅ ዋይ ኦቨር ቼንጅ ኤክስ ተብሎ ይሰራል። ለምሳሌ እዚህ ጋር ይህንኛውን በርገር ነው ብለን ውሰደው እና እዚህ ጋር ደግሞ ሳንድዊች አለ ብለን ውሰደው እና መጀመሪያ በርገር እየተጠቀምን ቆይተን ወደ ሳንድዊች ስንመጣ ወይም ደግሞ ለበርገሩ ያለን የሌቭል ኦፍ ሳቲስፋክሽን እና ለሳንድዊቹ ያለን ሌቭል ኦፍ ሳቲስፋክሽንን ኮምፔር አድርገን ሬት ስንሰራለት ማርጂናል ሬት ኦፍ ሰብስቲቱሽን ተብሎ ይገለጻል ማለት ነው። ለማጠቃለል ያክል ኢን ሰመሪ ማርጂናል ዩቲሊቲ ሾው ሃው ዩር ዩቲሊቲ ቼንጅ ዌን ዩ ኮንሱም ሞር ዩኒት ኦፍ ጊቨን ጉድ። ማርጂናል ዩቲሊቲ ማለት ምን ማለት ነው ብለን የተማርነው መጀመሪያ ላይ ኮንሱም የምናደርገውን ነገር ቀይረን በምን በአንድ ዩኒት በሆነ ዩኒት ሌቭል ወይም በአንድ ዩኒት ሌቭል በምንቀይርበት ሰዓት የሚፈጠር የዩቲሊቲ ለውጥ እሱ ማሪጂናል ዩቲሊቲ ይባላል። ማሪጂናል ሬት ኦፍ ሰብስቲቱሽን ደግሞ ሃው ማች ዩ ሃቭ ቱ ጊቭ አፕ ኦፍ ዋን ጉድ ኢፍ ዩ ዋንት ቱ ኮንሱም ሞር ኦፍ አናዘር ጉድ ኪፒንግ ዘ ዩቲሊቲ አት ዘ ሴም ሌቭል። የሁለት ነገሮች ዩቲሊቲ ሌብላቸው እኩል ሆኖ ለምሳሌ የቡናና የሻይ ዩቲሊቲ ሌብላችን እኩል ነው። ነገር ግን እኩል ሆኖ ቡናን ትተን ወደ ሻይ ለመሄድ ያለን ያለን ፍላጎት የምናሰራበት ደግሞ ማርጂናል ሬት ኦፍ ሰብስቲቱሽን በመባል ይገለጻል ማለት ነው። እነዚህን ካየን የመጨረሻ ኮንሴፕት ላይ ደርሰናል። እሱም ስፔሻል ታይፕ ኦፍ ኢንዲፈረንስ ከርቭ ነው። ቅድም ኢንዲፈረንስ ከርቭ ምን እንደሆነ አይተናል። አሁን ደግሞ የኢንዲፈረንስ ከርቭ ስፔሻል ታይፖች አሉ። እነዚህም እነማን ናቸው? ፐርፌክት ሰብስቲቱት እና ፐርፌክት ኮምፕሊመንት ናቸው። ፐርፌክት ሰብስቲቱት ምንድን ነው? ፐርፌክት ኮምፕሊመንት ምንድን ነው የሚለውን አይተን እንጨርሳለን። ፐርፌክት ሰብስቲቱት ማለት ሪፈር ቱ ፕሮዳክት ዛት አር አይደንቲካል። ሁለት ተመሳሳይ የሆኑ ፕሮዳክቶች አሉ። ኤንድ ኮንሱመር ኢዝ ዜርፎር ኢንዲፈረንት ቢትዊን ዜም። በመካከላቸው ምንም አይነት ዲፈረንስ የለም። ሁለቱ ፕሮዳክቶች አይደንቲካል ናቸው። ምንም አይነት ዲፈረንስ የለም። ዘስ አር ጉድስ ዊች ካን ቢ ሰብስቲቱት ፎር ዋን አናዘር አት ኤ ኮንስታንት ሬት። ኮንስታንት በሆነ ሬት ይውላቸው። ኮንስታንት በሆነ ሬት እነዚህን ተመሳሳይ የሆኑ ፕሮዳክቶችን አንዱ በአንዱ የመተካት ስራ ፐርፌክት ሰብስቲቱት በመባል ይገለጻል። ዘ ቱ ጉድስ አር ኢሴንሻሊ ዘ ሴም። ሁለቱም አስፈላጊ ናቸው። ሁለቱም የኳል ሌቭል ኦፍ ሳቲስፋክሽን ናቸው። ነገር ግን አንዱን በአንዱ የመተካት ኮንስታንት በሆነ ሬት ይውላቸው። ቅድም ብያቸው ነበረ እዚህ ጋር ሬት አለ አይደለ? ማርጂናል ሬት ኦፍ ሰብስቲቱሽን ይባላል አይደል? ይሄ የማርጂናል ሬት ኦፍ ሰብስቲቱሽን ኮንስታንት ከሆነ የማርጂናል ሬት ኦፍ ሰብስቲቱሽን ኤምአርኤሱ ኮንስታንት ከሆነ ምን በመባል ይጠራል? ፐርፌክት ሰብስቲቱት በመባል ይጠራል። ፐርፌክት ሰብስቲቱት በመባል ይጠራል። በዚህ ጊዜ በፐርፌክት ሰብስቲቱት ጊዜ ምንጊዜም ቢሆን የዲፈረንስ ከርባችን ሊኒየር ነው። ሊኒየር የሆነ ኢንዲፈረንስ ከርቭ ነው። ምክንያቱም ኢንዲፈረንስ ከርቭ ምን ስለሚሆን ኮንስታንት ስለሆነ፣ ኮንስታንት ከሆነ ደግሞ ሊኒየር መሆን ስላለበት ማለት ነው። ወደ ፐርፌክት ኮምፕሊመንት እንለፍ። ደግሞ ፐርፌክት ኮምፕሊመንት ደግሞ ኢዝ ኤ ጉድ ዛት መስት ቢ ኮንሱምድ ዊዝ አናዘር ጉድ። ልክ እንደ ቅድሙ ናቸው። ዘስ አር ጉድስ ዊች አር ቱ ቢ ኮንሱምድ ኦልዌይስ ጆይንትሊ አት ኤ ኮንስታንት ሬት።
እነዚህ ደግሞ ምን ጊዜም ቢሆን ኮንስታንት ሬት ላይ ናቸው። ኤ ታይፒካል ኤግዛምፕል ኢዝ ዌር ኤ ኮንሱመር ዌርስ ኤ ሌፍት ሹ ዊዝ ራይት ሹ። አንድ ሰው የቀኝ እግር ጫማ እና የግራ እግር ጫማ ምን መሆን አለበት? ምን ጊዜም ቢሆን መቼም ጠዋት ስትነሱ የግራ እግራችሁ ጫማ እና የቀኝ እግራችሁ ጫማ አንድ አይነት ካልሆነ አትወጡም አይደለ? ሶ ይሄ የግዴታ እኩል መሆን አለበት። ኢት ኢዝ ጀስት ኦብሊጌታሪ፣ የግዴታ እንደዚህ መሆን አለበት። የቀኝ ጫማችን እና የግራ ጫማችን እኩል አንድ አይነት መሆን አለበት እና ዘ ኢንዲፈረንስ ከርቭ ኦፍ ፐርፌክት ኮምፕሊመንት ኤግዚቢት ራይት አንግል። ቅድም ብለን ነበረ ሊነር ይሰራል ነበር ያለው፣ አሁን ደግሞ ራይት አንግል ይሆናል። ኢንዲፈረንስ ከርቡ ራይት አንግል ይሰራል። አዝ ኢሉስትሬትድ ባይ ዘ ፊገር፣ እዚህ ጋር ስሉ አላያያዝኩላችሁም ግን መጽሐፋችሁ ላይ ያሳያል እና በስሉ መሰረት ራይት አንግል ይሰራል። ሰች ፕሪፈረንስ ካን ቢ ሪፕሬዘንትድ ባይ ሌኖቲቭ ዩቲሊቲ ፈንክሽን። ይህን በኋላ ነው የምትማሩት። ስለ ሌኖቲቭ ዩቲሊቲ ፈንክሽን ሌላ ፓርት ላይ ነው የምንማረው። ቶታሊ ግን ሀሳቡን ለማስቀመጥ ያክል ዘ ሜን ዲፈረንስ ቢትዊን ሰብስቲቱት ኤንድ ኮምፕሊመንት፣ በሰብስቲቱት እና በኮምፕሊመንት መካከል ያለውን ዲፈረንስ ለመናገር ያክል ሰብስቲቱት ጉድ ስታር ኮንሱምድ ኢን ፕሌስ ኦፍ ኢች አዘር። ሰብስቲቱት ጉድ ምንድን ነው? አንዱ በአንዱ የመተካት ነው፣ ኢች አዘር ነው። ለምሳሌ የቅድሞቹ ኤግዛምፕሎች አሉ፣ ሻይ ቡና ቢኖር አንዱን በአንዱ የመተካት እና ሬቱ ደግሞ የማርጂናል ሬቱ ኮንስታንት የሆነበት ከሆነ ይሄ ምን ይባላል? ሰብስቲቱት ይባላል። ኮምፕሊመንት ደግሞ ዌራስ ኮምፕሊመንት ስታር ኮንሱምድ ቱጌዘር፣ ሻይውንም ቡናውንም ሌሎች ነገሮችንም በጋራ በአንድ ላይ ኮንሱም እናደርጋቸዋለን። ኮንሱም ካደረግን በኋላ ምን ይሆናል ማለት ነው? ያለው የሳቲስፋክሽን ሌቭል ኮንስታንት ከሆነ የምናየው ደማ ነው እንደ አንድ ነው። ጀስት ኢንዲቪዥዋሎችን በጋራ ወስደን ማለት ነው፣ ኢንዲቪዥዋሎችን ቱጌዘር። እዚህ ጋር ደግሞ ሲመጣ ደግሞ ኢች አዘር ይሆናል ማለት ነው፣ እያንዳንዱ ለየብቻቸው። ኢፍ ዘ ክሎዝ ፕራይስ ኤላስቲሲቲ ኦፍ ዲማንድ ኦፍ ቱ ጉድስ ፖዘቲቭ ዜን ዘ ጉድስ አር ሰብስቲቱትስ። የእያንዳንዱ ሸቀጣ ሸቀጦች የእርስ በርስ ፕራይስ ምን ከሆነ ፖዘቲቭ ከሆነ እነዚህ ጉዶች ምንድን ናቸው ማለት ነው? ሰብስቲቱት ናቸው። አንዱ በአንዱ መተካካት ይችላል፣ አንዱ በአንዱ መተካካት ይችላል። እና ትንሽ ሀሳቡ ግራ የሚያጋባ ይመስላል፣ ግን ከእናንተ የሚጠበቀው ምንድን ነው? ኖቱን ማስቀምጥላችኋለሁ፣ በተደጋጋሚ ታነቡታላችሁ። ቪዲዮውንም በተደጋጋሚ ካያችሁት ግልጽ ይሆንላቸዋል። እና ለዛሬ የነበረ ክላስ ይህን ይመስላል። ቀጣይ ደግሞ በጀት ላይን እና ኦፕቲመም ኦፍ ኮንሱመር እንመለከት እና ይህን እንደጨረስን ከዚህ ከዛሬው ትምህርት ላይ የወጡ ጥያቄዎችን አሰባስቤ በወርክሽት መልኩ ከነ ምርቶቻቸው ቴሌግራም ቻናላቸው ላይ አስቀምጥላችኋለሁ። እናንተም ፕራክቲስ ማድረግ እኛ የምናዛችሁን መርሳት እንዳትረሱ። ስለምትከታተሉን እጅግ አድርገን እናመሰግናለን። ቀጣይ ደግሞ በሌላ ክላስ እንገናኛለን። መልካም የንባብ ጊዜ።